ወደ መጽሐፉ ዘልቀን ከመግባታችን በፊት ይሄንን መጽሐፍ ሙሉን በአማርኛ የምትፈልጉ ብቻ ከታች ባለው description box ላይ በቴሌግራም ሊንክ ልጽፉልኝ ትችላላችሁ። ምዕራፍ 1 እንዳትሙክራት። ቻርልስ ቡኮስኪ ህይወቱ ምስልቅልናት ነፍሱ የከፋት አይነት ሰው ነው። የለየለት ተጪ ሲሰኛ አንዲያ ነፍሱን ለማስያዝ የማይመለስ ኩማርተኛም ነው። አጉራ ዘለል ስብና ባለቤትነቱም ብዙዎች ይስማማሉ። ደግሞም ገብጋባ ዲዳተኝነት ሲቦዝኑ መዋል ትገኝነት መገልጫዎቹ ናቸው። የቡኮስኪ ለነገሩ ገጣሚ ጭምር ነው። የጭንቅ ለጥበበኛ አይነት ምናልባትም ደግሞ በዚህች ምድር ላይ ለህይወቱ ተቃሚ ምክረብ ያለው የህይወት ስንክ ሐሳብ ለመገብየት በህያው አራያነት ያለ ከንቱ ተምሳሌት ነገር ግን አስተማሪ ለዛም ነው ከሱ የህይወት ገጻሃዱ ብለን መግለታችን። ቡኮስኪ ብቸኛ ትልሙ ደራሲ መሆን ነው። ነገር ግን ይህ ህልሙ ገና ከማለዳው ነበር የመከነበት የመሰለው። ከጅምሩ ብዙ ውጣ ወረዶችን ለዚህ ጽሑፍ በሚትባል ጣጣ ውስጥ አስተናግዷል። ጽሑፎቹ ህልቀ መሳፍርት በሌላቸው ጋዜጦች፣ መጽሔቶች፣ ጆርናሎች ለብዙ አሳታሚዎች ቢያደርስም አልተቀበሉትም። ጽሑፍ ለተደራሲያን የማይመጥን ዋልጌ ቃላት የታጨቁ አይቤኑታ። በዚህ ሁኔታ የብዙዎችን አታሚዎች ደጅ የረገጠው ቡኮስኪ ይህን የተስፋው ተሟጡበት ህይወት ትርጉም ያጣችበት መሰለ። እናም የተስፋ መቁረጡ ውላጅ ለሆነው ድብርት መሸሸጊያ በጠርሙስ ውስጥ ራሱን መሸገ። ከዚህ ጊዜ ጀምሮ ህይወቱን በብላሽ አሳለፈ። ከአብዝቶ ጠጭነቱ ጋር አብዛኛ ህይወቱን ለማሳለፍ ተገደደ። ምስኪን ቡኮስኪ በአንዲት አነስተኛ ፖስታ ቤት ውስጥ በመናኛ ደሞዝ ተቀጥሮ ኑሮውን ይገፋል፣ እየጠጣ ይቆምራል፣ አልፎ አልፎ በአሮጌ ታይፕ ማሽኑ ግጥሙን ይሞጫጋይል። በዚህ መልኩ ድፍን 3 አስርት ዓመታት ልም አሉ። የእሱ ዕድሜ 50 ተሸገረ። ይሄኔ ለህይወቱ ብርሃን የፈነጠቀ የሚመስል አጋጣሚ ተፈጠረ። አንድ የግል ማተሚያ ቤት አርታይ አብሮት ለመስራት ጥያቄ ያቀረበለት ብዙ ክፍያ ባይከፍለውም ራሱን መጣሉን አይቶ ያለውን ችሎታ ወዶ ቀረበው። በዛሽ ፖስታ ቤት ኑሮን በከንቱ ሲገፋ መክሊቱን ቀብሮ ማለፍ አሊያም ይህን ዋዛ የሚመስል እድል ተጠቅሞ ለስነ ጽሑፉ መኖር በአማራጭነት የቀረለት ሲል ብዙ የመጽሐፉን ዳረጎት ሽያጭ ዋጋ ቃል ባይገባለትም ለመስራት በተስማማ። 3ኛው ሳምንት የመጀመሪያው ድርሰቱን ለህትመት ብርሃን አየለት። መታሰቢያነቱ ለማንም አይሁን ባለው የድርሰት ስራው ፖስታ ቤት ሲል ነበር ርዕስ የሰጠው። በድርሰቱ ግጥም ጸሐፊነቱ የበረታው ቡኮስኪ በመቶ የሚቆጠሩ የግጥሞች ስብስቦችና ከ6 በላይ ድርሰቶችንም ለተደራሲያን አቀረበ። ከ2 ሚሊዮን በላይ የመጽሐፍቱ ኮፒዎችም ለመሸጥ በቅተውለታል። በራሱም በሌሎችም ላይ የህይወቱን አተያይ የለወጠ ክስተትም ሆነለት። የቡኮስኪና ሌሎስን መሰል ሰዎች የህይወት ታሪክ በህይወት ትርክታችን ማጣፈጫዎች መሆናቸው የተለመደ ይመስላል። በሱ ኮንስል ታሪክ ውስጥ የአሜሪካ ህልም የሰባዘርን የኑሮ ትግል አልበገርባይነት እና በመጨረሻም የትልም ስኬትን እናያለን። ይህ በገሃዱ በገጠመው ጊዜ ማያችው አልበገርባይነቱን ሳይታክት የመሞከሩን ፍሬ በራሱ ያመነ ተገዳዳሪዎችን ሁሉ ድል የነሳ ነው እንዲሆናል። ምናልባት በቡኮስኪ የመቃብር ጽሑፍ የመጨረሻ ቃል ላይ ግን እንዲህ የሚል ጽሑፍ ጋር ልንፋጠጥ እንችል ይሆናል። በተቃራኒው እንዳትሞክረው ቡኮስኪ የማታ ማታ ዝናን የግሉ ቢያደርግም ያሳተማቸው ድርሰቶቹ በተደራሲያን ቢቀርቡም ብኩን ህይወቱን ግን አልተደበቃትም። የስኬቱ ሚስጥርም ከቁርጠኝነቱ የመነጨች እንዳልነበረችም ያውቃል። ተቀብሏትም ኖሯል፣ ፈጽሞ አላሽሞነሞናትም። ይህ ነበር ለሱ በአንጻሩ የስኬቱ የተቀዳበት ምንጭ። እናም ሳያሽሞነሙ ጻፋት እስከ ነንከኑ የኋላ ኋላ ስኬትን አገኘባት። የስነ ጽሑፍ ቁንጮ ለመሆንም አልጣረም። እንደውም ጉድለቱና ቅሬታውን በስነ ጽሑፍ ታማኝ ሆን ታይለች። ጥረት፣ ውድቀት፣ አጋጣሚ፣ ስኬት፣ እምነት እና ሀቀኝነት አጠቃላይ የቡኮስኪ ህይወት ነቢብ ሆነዋል። ከውድቀቱ ጋር ስምሙ ነበር። ለስኬትም አልሮጠላትም። ዝናንም ባገኛት ጊዜ ግብሩን አልሳተም። በስነ ጽሑፎቹ የተገፋ ሀሳቦቹን ገልጧል። በስነ ግጥሞቹም የተገፋ ሰዎች የዕለት ዕለት ጥቃት ሰለባዎችን አልተለዩትም ነበር። ካገኛቸው ሴቶች ጋር ሁሉም ሲዳራ ኖሯል። እንዳልሆነ ሁሉ ዝናና ስኬት የተሻለ ሰው አድርገው አላበቁትም። የተሻለና ምስጉን ስለነበረም አይደለም። ዝና ቁንጮነቱን የስኬትን መሰላል የተቆናጠጠው በቃ እንዲሁ ራሱ ሆኖ ኖሮ እንጂ። ይህ አንድ ነገር ይከስትልናል፣ ተሽሎ መገኘትና መልካም ስም ተለጣጣቂ ክብሮች ቢሆኑም ይህ ግን የማይሻር እንዳልሆነ፣ በአንጻሩ ሰርክ በቲቪ የማይቀመጡ ስለመሆናቸው ከቡኮስኪ ህይወት ምዕራፍ የአልጋ በዘልጋ ጉዞ እንድመኝ ሆነናል። ከገሃዱ ኑሮ በተጻራሪ ቆመን ሁሌም ደግደጉን ዘወትር በጎ በጎውን እንታንተ ከሌሎች አንጻር ደስተኝነት፣ ጤነኝነት፣ ብልጽግናን፣ መስህብን፣ ስመጥርነትን፣ ተደናቂነትን፣ ፍሬያማነት ላይ አተኩረን አበክረን እንጠብቃለን።
የተደላደለ ህይወት ምሉ በኩልነትን የተዋጣለት ጾታዊ ግንኙነትን ቤተሰብን አጥብቀን እናፍቃለን። ዓለምን የምንታደግበት ሰማይ ሰማያትን የምንዞርበትን ኑሮም እንጠላዋለን። የቁም ቅርታችን ከመሰለው ትልማችን ነክተን እውነታውን ስናስበው ግን ሌላ ሀቅ እናገኛለን። ከላይ የዘርዘርናቸውን ጨምሮ ሁሉም በጎብኝታችን ከቷችን ጓ ይምልት ለውድቀት መነሻ ለሆኑና የሉኝም ብለህ ባሰብካቸው ጉዳዮች ላይ ምኝቶች ይጠመዳሉ። ለዚያም ነው ገንዘብ የለኝም ብለህ ስታስብ እንዴት በቂ ገንዘብ ላግኝ ስትል የምትማስ ነው። መልከቀና አይደለውም ብለህ ብታመን እንኳን ራስን መስታወት ፊት ቆመ ስለ መልከ መልካምነቴ የማረጋግጫ ቃል ከመንገር አትቦዝንም። ሊያውም በተደጋጋሚ ስለ ጾታዊ ግንኙነትና ስለ መጀመሪያ ቀጠሮህም የማታገላብተው ጽሑፍ የማታይቀው ምክር አይኖር። ምክንያቱም ስታውቅ ቢጎርብ ተማፈ ነኝ ብለህ አለማሰብህ ሊሆን ይችላል። ይህን ስኬት ለእኔ ሩቅ ናት በሚል ስቤም ወይ ስኬት ምናባዊ ልምድ ውስጥ ስምጣለህ ያለህን አትመለከትም። አዎንታዊ ብለህ ለምታስባቸው የስኬት መገለጫዎች ከፍ ብሎ የመታየት ፍላጎት፣ የተሻለ ሰው የመሆን ትልምህ በአብዛኛው የሌለህን እየነገረ ያጣኸውን እያስታወስ ውድቀትህን እየዘመረልህ አብሮ ይዘልቃ ምጸት በሚመስል ውደት ላይ አዝሮልህ። እስኪ እውነቱን እነጋገር ከተባለ የትኛዋ ደስተኛ ሴት ናት ከመስታወት ፊት ቆማ የራሷን ደስተኛነት በመንገር ስሜቱን የመፍጠር ፍላጎት የሚኖራል? የትኛውም ነው መልሱ? አንድ አባባል ላስታውስ፣ በቴክሳስ ግዛት የተለመደ አባባል ነው። ኮስማና ውሻ ድምፁ ከፍ አድርጋ ትጮኋለች። በራሴ እተማመናለሁ ያለ ወንድ በተግባር ነው እንጂ ማረጋገጫ ምክርነትም አያስፈልገውም። ባለጸጋ ነኝ ለምትል እንስት ሌሎች እንዲያቁላት የታይታ ፍላጎት አይኖራትም። ነገር የውን ከሆነ በዚህ ስሌት ወይ ነህ ወይ አይደለህም ወይ አለ ወይ ደግሞ ይህብ ራስን ታውቀዋለ። አንድ ነገር ደጋግመ ካለምከው የራስ እንዲሆንም ከተመኘው ሳይታወቅ ያ ነገር በጥብቅ እንደሚያስፈልግ ነገር ግን እንዳልሆንክና እንደሌለ የሚያደርግ ስሜት እያዳበርክ ነው። የቴሌቪዥን ማስታወቂያዎችን ተመልከት። ስለ ጥሩ ስራ፣ ቅንጦተኛ ቤት፣ ስለ ውብ እንስት፣ ዘመናዊ መኪና ይሰብክሃል። ለመልካም ህይወት መሰረታውያን እንደሆኑ እንድታስብም ይፈልጋል። እንደኔ ግን ይህ ለቢዝነስ ሰዎች ብቻ ነው የሚሰራው። ዓለም ሁሉም ተጠቃሚ ገዢ ፈላጊ ባለው የማይረካ እንድትሆን ሁሌም የተሻለ ብላ ለነገረች እንድትጓጓ ታደርግሃለች። ለነገሮች ሁሉ ግድ እንዲኖርህም ሳትታክት ትነግርሃለች። እንደ ነገርኩ ይህ የቢዝነሱ ዓለም የሚዘወርበት ህግጋት ቢሆንም ላንተ መልካም የስነልቦና ጤና ግን እንደማይበጅ እነግርሃለው። ለምን በለኝ ባልተጨበጠ የደስታና እርካታ ማሳደድ ውስጥ በመክተት ህይወት የሚራዥ ብልጭታ እንድትሆን ብህ ለብልጭልጩና ለጊዜያዊው ነገር ሁሉ እንድትገዛ ትሆናለና ነው። ይልቁኑ ልንገርህ፣ ከዚህ ምኞት ሁሉ ከማግበስበስ የስነልቦና አባዜ ሁሉ ለእውነተኛው በፍጥነት ለሚያስፈልግህ እና ላንተ ወሰን ደስታ በቂ ለሆነ ነገር ብቻ ግድ ይበልህ። ያኔ ኑሮን እየኖርክ ነው። ጎርባች ሐሳቦች፣ እዚህ ጋር አንድ ነገር ልጠይቅ። በአእምሮ የሚመላለስ ግን ደግሞ አዋኪ የአእምሮ የራስ ጋር ንትርክ አስተናግደህ ታውቅ ይሆን? ይህ የሚብላላ ሐሳብስ በልቦና ሲመላለስ በፈቀድ ክለት መጠን ሊያቀውስ እንደሚችል ሳስበ ታውቃለህ? እኔ እንደዛ ነው ማስበው። ያንተን ባለውቅም እንበልና በህይወት መንገድ የምትጋፈጠው ሰው አለናም መጋፈጡ በራሱ ጭንቀትን ወልድ ባህል ነገርየው እኮ በህይወት ምንም ለውጥ የማፈጠር አጉል ሳንካ ይሆናል። በዚህ ወቅት ለምን እጨነቃለሁ ራሴን ሳሸብራለሁ ማለት አይቀርም። ሌላ ራሱን የቻለ ሽብር በጭንቀት ላይ ጭንቀት አልክልኛው ይሄን ታዲያፉት ማለት ያስንል። በአንድ በኩል ደግሞ በቀላሉ ግልፍ የሚል ተናዳጅ ቢቴነ እንበል ይሄኔ የሰዎች ያልተገባ ምግባር ራስምታት ሆኖ ቢርፍ በቀላሉ ውሃ ቀጠነ ብለህ መናደድህ የማያወጣህ አንተ ይህ ባህሪ መልሶ ሰላምህን ያሳጣህ ይዛል። ወቸ ጉድ! ሌላ የሐሳብ ዘባተሎ ለነገሩ ልክ ልትሆን ትችላለህ። ይህ አመልሰው የማይኖር ስብናህን ይዞ ሚወር ሊሆን የሚችልብህ አጋንቱ ባህሪ ሐሳብ እየሆነ ሐሳብህ ባህሪ ሆኖ ጭንቀት ሲወልድብህ አይምሮህን ለውስከት ዳረክም ማለት ይሄ አይደል? ዘወትር እንከን አልባ ስራ ለመከወን መጣርህ ባይከፋም ከዘር አስ በማጠበቅ ሁኔታ በአንዳንዱ ስህተት ስትቆጭ በነገሮች ስታዝና ስትብሰከሰክ ይህ መልሶ ለብቸኝነት ማቅዶ ይበልጥ ሐዘን ውስጥ ሲያዳክርህ መልስ ደግሞ ስለዚህኛው አባዜ ክልክ እንዳልሆነ ስትብሰለሰል አለ ሰው መሆን እዳ ሆኖ። እዚህ ጋር አንድ ነገር ልብ በል፣ የሰው ልጅ በምክንያትና ውጤት የሚያምን ብቸኛው ፍጥረት ነው። የአዳም ዘር በሙሉም በዚህ ህግጋት ይመራል፣ ይዳኛል። በዓለም ላይ ተሰናሳይ አስተሳሰብ ያላቸውም ጥቂት እንስሳት ብቻ ናቸው። የሰው ልጅ ደግሞ ሐሳቡን የማሰብ ስለ ሐሳቡ የማውጠንጠን ችሎታ ያለው ብቸኛ ፍጥረት ይሆናል።
በዚህ መሃል ግን እንደ ችግር የሚንሳበት ነው። ይሄውልህም በልና ማህበራዊ ሚዲያ እየተጠቀምክ ነው። እናም እነሱም በጎበኘበት ጊዜ ሁሉ አንተ ላይ ሳታውቀው አሉታዊ ተጽዕኖ የሚያሳድሩብህ ምናልባትም የማይመለከቱ እንቶ ፈንቶች ለማየት ትገደዳለህ። አንዱ ስለ ሀብቱ መጠን ይነግርሃል፣ ሌላው ስለ ቤተሰቡ ስኬትና ደስታ ያስጎመጃል። ብቻ ማህበረሰቡ በቀነበበልህ የስኬት አዙሪት ውስጥ ራስን ታገኘዋለህ። ይህ መሆኑ ባልከፋ፣ ነገር ግን ላላስፈላጊ ምኞት፣ ጭንቀት፣ ትፋተኝነትና አጉል ፍርሃት ውስጥ ሊከትህ እንደሚችል ግን መዘንጋት የለብህም። ለጥቂት ደቂቃዎችም ይሁን ብቻ ተከታታይ የታይታ ዓለም ምስሎችን በራስ ውዴታ ተመልክተህ ለብዥታና ራስን ኩነና መዳረግ አይቀሬ ነው። ይህ ደግሞ ደግ አይደለም። አሳዛኝ ሁኔታ ደግሞ ከዚህ ስሜት ነፃ የመሆን እድልህ ለምንም የቀድሞ ውሳቴ ለፈጠረ በስጋት ጭንቀት ራስን የሞገትክ ምን ሆኛለሁ ትላ ለምን መሰለ ሰውነህና ለንጻሪ ህይወት ተጋላጭ በመሆንክ ነው። ሌላ አይደለም። ለዚህ ብቸኛው መላምን እንደሆነ ልጠቁምህ። ለሁሉም ይታ አሊያም ለስሜት ህዋሳትህ ላስተናገዷቸው ነገሮች ሁሉ ቁብ አይኑርህ። ቸል ማለትን ልመድ፣ ግድ ለሚሰጥ ነገር ብቻ ስትል ኑር። ጆርጅ ኦርዌል ምን ይላል መሰለ? አፍንጫ ላይ ባድ ነገር ለመመልከት ጥረት ስፈልጋል ይላል። እውነት ነው። ነገሮች የቅርብ ሩቅ እየሆኑ ብን ተቸግረናል ነው። በሌላ ቋንቋ ያየኸው የሰማኸው ነገር ሁሉ አይመር። ሰዎች በነገሩ ነገር ሁሉ አትማልል፣ ምክንያቱም ምራክህን የዋት ክለት ሁሉ ልክ አይደለም። የውስጥ መሻትህና እውነተኛ ስሜትም ላይሆን ይችላልና ሌሎች ስላደረጉት ነገር ለምን እኔስ እያልክ ራስክን መጠየቅ አጉል ጭንቀት ከፍ ሲል የሽብራዙ። በዚህ ሁሳዊ ዓለም በየማስታወቂያው እና ቴሌቪዥን ኢንዱስትሪው የምትኮመኩማቸው ሁሉ ሊያማልሉ ቢችሉም ለችግርና ቀውስ የሚዳርጉ የአፍንጫ ላይ ጉድፍ ናቸው። በየዕለቱ አጀቢህም አለ እንዴ የሚያሰኙ ሁነቶችን በተለይ በምዕራቡ ዓለም መገናኛ ብዙሃን ብትታደምም ስሜትህን ከልገዛህ ለመንፈሳዊ ቀውስ መዳረግ አይቀልህም። ባደጉት ሀገራት በየዕለቱ የምትሰማው የድብርት ስቃይ ራስ እስከ ማጥት የሚደርስ መንፈሳዊ ህመም አሊያም ድባቴ ከምን የመጭ ይመስልሃል? ከቁስ ችግር ከድሎት ማጣት መስሎ ከሆነ ተሳስተሃል። የዓለም ዜጎች ግድግዳ በሚያክል የቲቪ ስክሪን ተከበው ቤታቸው ሙሉ ሆኖ የትም መሄድ ሳያሻቸው ቤታቸው ውስጥ እኔ ነኝ ያለ ግሮሰር የሚያስንቅ ባልኮኒ አቁመው መንፈሳቸው ሲታወቅ ጭንቀትና ውጥረት ነፍሳቸውን ስትንጣት መመልከት የተለመደ ነው። አንተም ብትሆን ስለ ሌላው ዓለም ውሎ ስትጨነቅና ስትፈተፍት የዚህ አዙሪት ሰለባ የሆንክ እንደሆነ እወቅ። ላለፉት 30 ዓመታት ሁሉ ሞልቶ የተረፋቸው ሰዎች ሳይቀር ለጭንቀት ውጥረት እንዲሁም ተያያዥነት ካላቸው የጤና ምስክልክሎች ውስጥ ናቸው። በዚህ ውጦስ ሳቢያ ራስን ባለመሆን አዙሪት ውስጥ ወድቀዋል። የሆነ ሆኖ አብስተን የምንጨነቅበት ግድ ደግሞ ከዚህ አዙሪት የሚነክረን የሐሳብ ባህር የሰፋ ነው። እውነታው ግን እልሃለው በዛው ልክ ግድ ልንላቸው የሚገቡን ውድ ጊዜያቶችንና ትኩረታችንን የነፈግናቸው ድሎችን ቁጥራቸው የበዛ ነው። ባናስተውለውም ለእኛ ባልተገባ አኗኗር ይለቁኑም ብዙ ብዙ የጎደለን መክሊት እንዳለ የሚነግሩን ስሜቶች እየበዙ በሚገኝበት ዓለም ላይ ደርሰናል። እንዳለመታደል ሆኖ ለዚህ ስህተት እንደተዳረግን ደግሞ ማሳያው ህልቆ መሳፍርት የለውም። እንዴ ጎበዝ! ደስታን እንደ ሐኪም ትእዛዝና መመሪያ የሚገኝ ይመስል ደስተኛ የመሆን ሚስጥር፣ የስኬት መንገድ እያልን ሚስጥርና መንገድ የተባሉትን ነገሮች የምናሳድድ ከሆንን እኮ ቆየን። ለዚህ እማኝ ለሚሊዮን ጊዜ በየፌስቡክ ገጹ የሚገጠገጡ አጉል የደስታ ማግኛ መመሪያዎች ናቸው ስንጋራቸው የምንውላቸው እንደው ልፋስ ይለን። ቢዋጥልህም ባይዋጥልህም ይህን እወቅ። በአንጻሩ እነዚህ አዎንታዊ መሻቶች እና የምርት ምርጡን ፍለጋ አባዜ በራሱ አሉታዊ ስሜት ነው። ለምን መሰለ? በዚህ ጣጠኛ ዓለም ተቀባይነት እስካገኘ ድረስ በጎ ያልሆኑ ድርጊቶችና ግኝቶች አዎንታዊ ተደርገው ይበል የሚያሰኝ ሆነው አይተናላ። ምርት ምርቱን እየመረጡ ብቻ በምኞት ዓለም መኖር ቅቡል አይደለም። በአንጻሩም የተተተር ከዚያም ሲያልፍ ከራስ ጋር አስማምተህ መኖር ስሜቱ መልካም አኗኖሩም የጤና ነው። ፈላስፋው አለን ዋትስ የኋሊዮሽ ህግ በሚለው ህጉ ይህን ሀሳብ ያጠናክረዋል። ሁልጊዜም ለተሻለ ስሜትና ደስታ አሊያም ፍጹማዊ እርካታ ለማግኘት በባዘንክ ጊዜ መልካም ስሜቶችን፣ አዎንታዊ አስተሳሰብህም በዛው ልጅ ቁልቁል ይወርዳል። ሐሰትን አብዝተህ በወደድክ መጠን የድህነትና ትርጉም አልባ ህይወት አስተሳሰብ ጣባሃል። ምንም እንኳን ያህል ገንዘብና ሀብት ባያንስ፣ ምክንያቱም አንተ እጅ ላይ ባለው ሳይሆን አእምሮህ በነገረ እውነት ላይ ስሜት ስለሚመራ ይህ እሳቤ አሊያም ህግ ስለ መልክህ፣ ስለ ሰዎች ባለ አቋም፣ የፍቅር ህይወትህ እና መንፈሳዊነትም ይሰራል። አብዝተህና አጥብቀህ ስትፈልቸው ወደኋላ የሸሹ እርካታህን ይነፍጉሃል። አለ አይደል ልክ ስተጠቅመህ እይታህ እንደሚቀየረውና በቀረብከው ልክ እየራቀ እንደሚታይክ የቅሪት ዓለም ክዥንብር ይሆናል። ስሜት እርካታ ሩክ ሆናች
ስለ እስካነሳው አይቀር የጡዘት ሐሳቤን ፍልስፍና ማጣቀሻዬን ወዲህ ልበልልም ነው ደነገጥክ? ግዳይ በልህ እኔም ኬሬዳሽ ቢያለው ፈላስፋው ይህ የምመክርህን ሐሳብ በሚያጠነክር ፍልስፍናው ምን ያላል መሰለ ደስታ በውስጧ ምን ይዛለች ደግሞስ ምንድናት እያልክ ምትብሰለከሰክና ምታጠይቅ ከሆነ ደግሞም የሕይወት ትርጉሟና ምነቷ እረፍት የሚያሳጣ ከሆነ ፈጽሟ የኖርክ አይደለም ደስተኛም መቼም አትሆንም የፈላስፋው አልበርት ካመስ ሳቤ እንደኔ ገዥ ነው እና ምንዳንክሮላሉ ልብ ብለህ ካጤንከው አንዳንዴ ግድ ሳይሰማህና ሳትጨነቅ የከወንከው ሥራ ውጤቱ የተሻለ ሲሆን ታያለህ ሌላኛውም ሰው ለስኬት መዋል ካለበት ባነሰ ጊዜና መባተል ከፍ ባለ መልኩ ያሰበውን ሲያሳካ ሊገጥም ይችላል ብቻ ነገርየውም በተቻለ ሁሉ ከሆነው ብዙም አትገዳደረው ያኔ ሁሉም በቦታው ተካክቶ ቁጭና እዚህ ጋር እኔ ለነገራት ግዳይ ነው ያልኩ ይኸው ነው አውንታዊ ነገሮችን ብቻ መሻት ለአሉታዊ የስሜት መናጋት እንደሚመራ ሁሉ ተቃራኒውም በዚሁ አንጻር የሚታይ ይሆናል ማለት ነው። በስፖርት ማዘውተሪያ የምታፈሰው ላብና ህመም ለጤናና ለብርታትህ ለቀጣይ ስኬትህ የልምድ ስንቅ በመሆን መልካም ትምህርት ይሆንሃል እንደማለት ነው። የደህንነት ስጋትህን በመግለጽህና የሌለህን በማሳወቅ ክብርና በራስ መተማመን ምትቀዳጅበት አጋጣሚም በዚህ ውስጥ የሚካተት ይሆናል ለሀግስት ጋፈጥ እውነትና ከበሬታ ጭንቀትንና ፍርሃትን ተቀብለህ ስትገዳደር ደግሞ ወኔና ብርታትን ትታደላለህ ይህ የሚሆነው ግን ችግሩ ግድ ሲሰጥና ሲያሳስብ ሳይሆን ስሜቱን ተቀብለህ ማስተናገድ ጀምሮ በተቃራኒው የደረስብህን ችግር አሉታዊ ስሜት ስትሸሸው ስታዳፍነው ውጤቱ ካሰብከው በተቃራኒ ሆኑ በእጥ ድርብ ያስከፋሃል። ይህ ማለት ትግል ለምኔ ስትል ከትግል ጋር ትታገላለህ አሊያም ውድቀትህን መቀበል አክቶ ይባሱኑ ትወድቃለህ ማለት ይሆናል ምናልባትም ደግሞ ላትነሳ ማፈርህም ካፈርኩ አይመልሰኝ ድርጊት ውስጥ ይከትሃል ከሰዋዊ ባህሪ ለመጀጣት የሚደረግ ሩጫ በመሆኑ ህመምህን አታምቀው ራሱ ማወቅ ህመም ነውና ይልቁን ቦታ አትስጠው ጉዞህን ወደፊት አድርግ እንጂ ይህን የማምከህ። በሕይወቴ ብዙ ግድ ያልኳቸው ያስተናገድኳቸው ሁነቶች በርካታ ናቸው በሚገርም ሁኔታ ግል ልዩነት ፈጥረው ሕይወቴን በበጎ የቀየሩት ኬሬዳሽ የሆንኩባቸው ጉዳዮች መሆናቸው ነው ያስተዋልኩት። ለስሜና ለክብሬ ሳልጨነቅ በራሴ ወስኔ የጀመርኩት ቢዝነስ በስኬት አድርሶኛል ይህን ሳደር ብዙ ዋጋ ከፍ ያለው ነገር ግን ግድ ለሚለይና ላመንኩባት በማድላቴ ያደረጉትና ምልክ ነኝ። ከስሜታችን ታዘን የወሰንናቸው ውሳኔዎች ናቸው የሕይወታችንን መልክ የሚቀይሩት ስለዚህ ግድ አልባነት አስጨናቂና ማይቻሉ የሚመስሉ የሕይወት መልኮችን ላለመጋፈጥ የምናሳደው ሁነኛ መላ በመሆን ያግዙናል ሲሆን ይሆናል ሲቀር ይቀራልና። ነገሮችን ቸል ማለት ቀላል ቢመስልም ግን ደግሞ የዋዛና በቀላሉ የሚተገበር ሳይሆን ቢችልም ይህ በራሱ ግድ ሊልህ አይገባም ግር አይበልህ ካልሆነ ቸል በለው ሐሳቡን ራሱ። እንደኛ እኮ ወዳጀ ማያስጨንቀን ጉድ ሐሳብ የማይሆንበትን ሐሳብ የለም ተመልከት እስኪ የምንከታተለው ድራማ አልተላለፈም ስንል ምንተክዝ ወዳጃችን ምነው ሰላምታው እስከዚህ ሆነብን ብለን ሐሳብ የምንፈትል የሐሳብ ዋናተኞች እኮ ነን ታዲያ ከዚህ በላይ ምን ችግር አለ? ለዛም እኮ ነው ርዕሰ ጉዳያችን ሆኖ ከች ማለቱ ነገሬው ሌላው ቀርቶ ከሌ ለምኝ አስተናጋጁ የቆየበኝን ቆኝ ነው ወደ ሚል ተልካሻ ምክንያት ግደኛ ሆንን ለባት ለቋጡ ሁነትና አልፎ ሂያጅ እንዴት እንታወክ እንዴት ስጤናችን አይጎድን ለምንስ ደስታ አይራቀን ሆ ይህ ሃሉ የሐሳቡ ጥንቅ ጥንቶ ፈንቶ ዙሪያችንን እንዲከበን ስንፈቅድ እኮ አንዲት ቀን ፍግም የምንሟች ፍጥሮች መሆናችንን ሁሉ ዘንግተ ነው አይገርምም ታዲያ ያውም እኮ ወዳጀ ሁላችም ቅርብ ወራጆች ነን ከምር እውነት እነጋር ከተባለ እኮ ግድ ሊሉን የሚገቡ የሕይወት አንጓዎች በጣም ጥቂቶች ናቸው ስለ ሁሉ ጓጉተን ስለ ሁሉ ተጨንቀና አስበን እንዝለቅ ብንልማ መፈንዳታችን ነው መቼም ይህን ሁሉ ስንግርና ከዚሁ ሊገፈፍ ሐሳብ አዙሪት ወጥነት ከምን መላ የሚመለከተንን እውነት እንያዝ ግድ ለሚለን ቁም ነገር እኖር ማለቴ የሚጠበቅ ነው ልክነ እኔም በዚህ መጽሐፌ ልነግርህ የወደድኩት መላ ይሃናል ያልኩትን ሐሳብ ነው ርዕሱ ጎረበጠም አልጎረበጠም ግድ አልሰጠኝም እናም ረቂቁ የግድ የለሽነት ጥበብ ብየዋለው ከዚህ ቀጥሎ ባለው ክፍል ይቀርባል። በነገራችን ላይ አንድ ላረጋግጥልህ ምወደው ነገር ስለሆነ ነገርና ስለሁሉም ሰው ባለ መስተጋብር ሁሉ በእያንዳንዷ ነገር ምትጨነቅና ግድ የሚል ከሆነ በሁሉም ክስተት ምኞትና ደስታን ትጠብቃለህ ይህ እንዲሆን ደግሞ ነገሮች ባንተ አግባብና ልኬት እንድታገኛቸው ትፈልጋለህ ማለት ነው የማይመስል ነገር። በራስ ዓለም ታጥረ ችግሮችን እንደ ውድቀት አለመስማማትን እንደ መገፋት ከመቁጠርና የፍትህ አልባነት መነጽር ውስጥ ከመግባት ድክመት የማትድንበት መንገድ ነውን። የግድ አልባነት አስተውሎ ጥበብ
አንዳንድ ሰዎች የግዴለሽነት አልያም ግዳልባነት ሲባል ባሉታዊ መልኩ ሊገነዘቡት ይችላሉ። በዚህም የነተሳጨው ባለ የግዳልባነት ስሜት መዋት ለሁሉም ነገር ከሬዳሽ መሆንና ምንም በማያናውጠው የማንም በሆነ ስሜት ውስጥ መሆን መስሎ ይታያቸውም ይሆናል። ይህ አይነቱ ስሜት የተዋረሰው ግለሰብ ወይም ለነገራት ሁሉ ስሜትና ትርጉም አልባ የሆነ ሰው በስነ ልቦናው አጣ ሳይኮፓት የሆነ ነው። ከዚህ ሰውር ለማንኛውም በዚህ ርዕስ የተገለጸው ጥበብ ከዚህ በብዙ የተለየና ጤናማ ነው። እንዴት መሰለህ? ቅድሚያ ሰጥተህ የግዳልባነትን መላና ትርጉም ልትረዳ ይገባል። ነገሩን ግልጽ ለማድረግና ይህን የህይወት መላ ለመተንተን ሶስት አካሄዶችን ልጠቁም። አካሄድ 1 የግዳልባነት የህይወት መላን ገቢራዊ ማድረግ ቸልተኛ መሆን ነገሮችን በዘበት መመልከት አይደለም። ይልቁኑ ካለን ስብናና አካላዊ አቋም እንዲሁም ከዕለት ተዕለት ህይወት ገጠመኞቻችን ጋር ተስማምቶ መኖር ነው። ሁላችን ስንፈጠር ልዩ መሆናችንን ማሰብና በቀናነት ልዩነቱ መረዳት ነው። ራሳችንን መቀበል የሚለው ጽንሰ ሐሳብም ሊገልጸው ብዙ ነው። ነገሮችን ቸል የማለት ስብና በዙሪያ ለሚከናወኑ ክስተቶች ገለልተኛ አተያይ እንዲኖርህ የሚያደርግ ባህሪ ነው። ይህ ስብና ሊጠቅምህ በአንጻሩ ደግሞ ሊጎዳህ የሚችልበት መልክ የበዛ ነው። የሆነ ሆኖ ግን እንደኔ እንደግፋፍ የዚህኛው ጎራ ሰዎች ምንም የሚገዛና የሚያስመካ መለያ የሌላቸው ናቸው። ሰረ እንደውም ውሽልሽልና ስጉዎች ነው የሚመስሉኝ። ለዚህ ሁነኛ ማሳያ አለኝ። እንዴት መሰለህ? የዚህ ስብና መለያ ባለቤቶች ለነገሮች ግድ የማይሰጣቸው አጉል ዘብናኖች ይሁኑ እንጂ ቀርበህ ስትመለከታቸው በተቃራኒው ተጨናቂና ስጉ የራሳቸው እውነት ተሳዳጆች መሆናቸውን መመልከት በራሱ ለእኔ ቀጣይ ጤናማ የግዴለሽነት መላ እንድምታ ማንጸሪያ ይሆንኛልና ነው። እነዚህን ሰዎች በአንጻሩ ከመጨረቅ መንሻ ላይ አይደልበኝ። ለጸጉራቸውን ክብካቤ ሲነፍኩታ ያለ ሰዎች ሀሳባቸውን እንዳይመረምሩባቸውም በሽሙጥና ገደምዳሜ ንግግር ራሳቸውን ለመግለጽ ሲሞክሩና በራሳቸው እሳቤ ዓለም እንደሚኖሩ ለማስመሰል ሲዳክሩም እጅ ከፍንጅ ትይዛቸዋለ። በዚህ የተነሳም ብዛም ከሰው አለመቀላቀልና ልዩ ነኝ በሚል ትዕቢት ተሸበው ማንም አይረዳኝ ችግሬን ስካት ሚፈር። ሌላም መገለጫ አላቸው። የከሬዳሽነት ስሜት ባለቤቶች ዓለምን ይፈሯታል። ምርጫውም ግራ የገባው ነው። ከራሳቸው ጋር በሚያጠፉት ጊዜ ብዛትም ምርጫቸው አልባ ትርጉም ይሆንባቸዋል። በአጉል የግዳልባነት ስሜት የሚኖሩ ግለሰቦች ይህ በጥቅሉ ስንፈኛ የግዴለሽነት ስሜት ነው። የማይጠቀውም አሁን ይገባ ምስሌ ይኸውል የሰው ፍጥረት በዓለም ላይ ሲኖር ግድ ሊላቸው የሚገቡ ነገሮች ሊኖሩት አፈጣጠሩ ጭምር ግድ ይለዋል። ይህ እውነት ደግሞ ወደ አንድ ወሳኝ ጥያቄ የሚያመራን ይሆናል። ስለምን ግድ ይኑረን? ለምንስ ግድ አይስጠን? ወደሚል መሠረታዊ ሀ ይህ ነው እንግዲህ አብዬ ነገራችን ማጠንጠኛ። አንድ ቅርብ ወዳጄ ከገንዘብ ጋር በተያያዘ ከሌላ ግለሰብ ጋር ችግር ውስጥ ገባንበል እናቴም ልትሆን ትችላለች። ይህን ሰማ ዘረግድ የለኝም ፈጽሞም አያስጨንቀኝም ስል ቢያጋጥምህ ምን ትኛለ? ለወዳጁ አሊያም ለእናቱ ጭቅድ የሌለው ሀዘኒታ ልባ ምናምን ምን ፈጽሞ እንደዛ አታስብ። አየህ የማያስጨንቀኝ ወዳጄ የተጋፈጠው መከራ እንጂ የወዳጄ ችግር መፈታት መላ አይደለም። እንደውም ችግሩን ለመፍታት በሕግ አግባብ ሄጄ የወዳጄን ሀቅ ገንዘብ ለማስመለስ ቀዳማዊ ልሆን እችላለሁ። ግን ለምን እጨነቃለሁ? ይልቁኑ እስከ መንኩባት ድረስ የዛኛው ሰው በሕግ መጠየቅ ነው ግድ የማይሰጠኝ ወላ ቢታሰር ምናምን። ይህ እንግዲህ ከላይ ለተነሳንበት የመልካሙ ጎን ግድ አልባነት ጥበብ መረዳት በምሳሌነት እንደጠቀመ እምነቴ ነው። በአጭሩ መከራና ችግር ጭንቀት አይሁን ብ ችግሩና መላው የጠፋብህን ጉዳይ ለመፍታት ግን አትቦዝን። በአፍታት ሂደቱ ደግሞ የምትጎዳው አካል ቢኖርም ስለ እሱ አትቸነቅ፣ ፈጽሞ ግድ አይስጥ። እንግዲህ ይህ ነው ግድ ለሚለው ግድ የመስጠት መላ ተቃራኒውም ልክ ይሆናል እንደማለት። ይህ ጤናማ የህይወት አመራር መላ ለውድቀት ፊት አለመስጠት፣ ለችግርም አለመረከ ይመል። ማንኛውንም ነገር እስካመንክበትና እስከጠቀመ ድረስ አድርገው ይሉኝታ አይሸብብህ። ስሜትን ተገዳደረው፣ ኩራትህን ወዲያ ጣልና ተነሳ። የነገር የውም ፍሬ ነገር ብቻ ከስሌት አስገብተ ተግብረው ለማያስፈልገውና ረብ ለሌለው ነገርን በአንጻሩ አዲዮስ ማለትን ተማር እያልኩ ነው ወዳጄ። ትልቁን የህይወት ምዕራፍ ጅማሮ ለማንበር ብቻ ጊዜህን ስጥ። በምላሹ ትደሰታለህ። የምን ይሉኛል ምን ተፍረት? የራስ ወዳድነት ስሜትን አስወግድ። አንድ የማታመልጠው የህይወት ሀቅ ልንገርህ። አንተ ለሌሎች ተፈላጊና የህይወት ለውጥ ኃይል ለመሆን በጣር ጊዜ ሁሉ ለአንዳንዶች ደግሞ የፍረት ምንጭ የዋዛ ፈዛዛ መሆን ያለም
ሁለቱም የውሳኔክ መንታ ገጾች ያኗኗርክ መልኮች ናቸው። ወደ ድክም ጠላህም በሄድክበት አንተነትህ አብሮ ይጓዛል። መከራና ውድቀትም እንዲያ ናቸው አብሮክ የሚከተሉ። በተጓዝክበት ሁሉ ለምን ችግር ገጠመኝ አትበል። መሸሽ ሳይሆን የምትችለው አንድ ነገር ነው፣ ችግሩን ተጋፍተ ከመላ ወደ ደስታ መለወጥ ብቻ። ችግርን ተደራደረው እንጂ ፈጽሞ አትገደረው። ያኩኖ እስኪ ስለ አንድ ጨቅጫቃ ቢቴ ባልቴት አስባለ አይደል በሆነው ባልሆነው እኝኝ የምትል በአንድ ነገር ላይ ሙጭጭ ብላ ለሰዓታት የምትከራከር መቼስ ገጥሞክ ያውቃል አይደል? ምናልባት ያቺ ባልቴት እድሜዋ የገፋ አሮጊት የምትነታሪክበት ጉዳይ አለ አይደል? እዚህ ግባ የማይባል ሊሆን ይችላል። በአብዛኛው አቤት ሲያበግን እኮ ለምሳሌ ታክሲ ውስጥ ከረዳቱ ጋር መውረድ ከነበረብኝ ቦታ ትንሽ ፈቀቅ አደረገኝ በሚል ሰበብ ማዕቱን ስታርደው ሊገጥም ይችላል። ምስተት ተዕለት ኑሮዋ ከውሃ ቀጠነ ጭቅጭቅ በቀር አንዳች ዋጋ ልትሰጠው የምትችለው ነገር የሌላት መሆኑ ሚዛን የደፋ ምክንያት ነው። እንዴምን ነካ 25 ሳንቲም መልስ አልሰጣኝም ብላ ስተናነቅ ዱላ ቀረሽ እንትርክ ውስጥ ስትገባ ባልቴቲቱ ምን ሌላ የተሻለ ጉዳይ የሌላት ሊመስልህ ሁሉ ይችላል እኮ። እንደ ባልቴቲቱ ሁሉ እንግዲህ አንተም እድሜ ነዝናዛ ሳያደርግህ እንዲሁ እንዳማረብህም ይህ ባህሪ ተጣብቶ ትኖራለህ። ለምን አየ ለማይረባው ነገር ሁሉ ሳትብሰከሰክ ግድ የሚልህንና የሚያስፈልግህን ነገር እስከ አለመለየት ትደርሳለህ። ይህኔ የቴሌቪዥኑ ሪሞት ባትሪ አስሬ ማለቅ፣ የፍቅረኛ የፌስቡክ ምስሎች ሁሉ ለአንተ ቁብ የሚሰጡ ይሆናሉ። ይህኔ ፍቅረኛህም አይደለች የሪሞት ባትሪ ለም አይደል፣ ችግሩ አንተ ራስነ። አንተ ደጋግሞ የሚባል አገላለጽ አለ፣ ሰው በራሱ ችግር ቢያጣ እንኳን አይምሮ ችግር መውለድ ይጀምራል። የኛም ኑሮ ይህ የሆነ ነው፣ የተቸገር ነው። እንደውም የህይወት ችግሮች በአብዛኛው የሚመነጩት የሚያሳስበንና እንዳች በህይወታችን ቁም ነገር አድርገን ምናልመው የምኖርለት ነገር ማጣት ነው በአብዛኛው። እናም ወዳጄ እዚህ ጋር ቆም ብለህ ማሰብ ጀምር። በህይወትህ ከፍተኛውን ዋጋ የምትሰጣቸውንና አስፈላጊ የሆኑት ጉዳዮች ላይ ብቻ አነጣጥር። ይህ እንዲሆን ደግሞ ጊዜህንና ኃይልህን ለምንና ለየትኞቹ አስፈላጊ ነገሮች መስጠት እንዳለብህ አጥነ ተጓዝ። ቀሪው ነገር ሁሉ እዳው ገብስ ነው። ይህን ማድረግን ካሳብህ ለአርቲ ቦርቲውና ለዘበቱ ጭንቀትን መወገድ ይጠቅምሃል። አለበለዚህ አሁንም በትርጉም አልባ ኑሮና ግደኝነት መባከን ይቀጥላል። አካሄድ ሶስት ግድ የሚልህን ለመምረጥ ምርጫው ያንተ መሆኑን እውቅ። ለነገሩ እኛ ሰዎች ስንፈጠርም ጀምሮ ለግድ የለሽነት ነገሮችን ተወት አድርጎ ለመኖር አይደለም ብዙ የሚያማስኑና ልንሰክሰክላቸው የሚጋብዙን ጉዳዮች አሉ። በተለይ በአፍላነታችን የእድሜ ዘመን ሁሉም ነገር ለእኛ አዲስ ነው። እያንዳንዱ የህይወት ቅንጣትም ዋጋ የሚሰጣት ናት በዚህ ወቅት። ስለዚህ በተለይ እዚህ እድሜ ላይ ግድ የምንላቸው ነገሮች ብዛታቸው ለጉድ ነው። ስለ ሁሉም ነገር፣ ስለ ሁሉም ሰው፣ ሰዎች ስለ እኛ ምን ያስባሉ ብለን እንጨነቃለን። የእድሜ አቻዎቻችን ስለ እኛ ምን እያሉ ነው ብለን እንጠይቃለን። ሌላም ረቤልስ ግን መብሰል ስንጀምርና በእድሜ ብዛት ስንጎመራ ይሄ ሁሉ ነገር እየቀረ ይመጣል። ከላይ የጠቀስናቸው ነገሮችም በሕይወታችን ያላቸው ተጽዕኖ ኢምንት መሆኑ ይገባናል። እድሜ ደጉ ያስተምረናል። ስለ ሰዎች መጨነቅ ትተን ከምን አሉኝ ስሜት አፈንግጠን በመውጣት በራሳችን የመቆም አዝማሚያ በአንጻሩ እናሳያለን። ምክንያቱም በዙሪያችን የከበቡን ሰዎች ስለ እኛም ብዛም ግድ እንደማይላቸውና አስተያየታቸውም እንደማይጠቅመን መገንዘባችን ነው። ይልቁንም በእድሜ ከፍታችን ውስጥ ግድ ለሚሉን ነገሮች የጠቃሚነት ሚዛን እናስቀምጣለን። ይሄ እድሜን ሀሳቤ ብስለት ብለን የምንጠው እድሜ ላይ ስንደርስ ለነገሮች ያለን አተያይና የማድረግ የስሜት ጉልበት መቀዝቀዝ ይጀምራል። ራሳችንን ማወቅና መቀበል የምንጀምርበት ሁኔታ ይፈጠርና እውነተኛ ደስታችንን ለመለየት እንበቃለን። ለዝባዝንኬው ከመጓጓትና ግድ ከመስጠት አለን በመውጣት ልካችንን ስናውቅ ካንሰር እንደ ማንፎስ ጨረቃ ላይ መውጣት እንደማይቻለን፣ ከጄኒፈር አንስተን ጋር መዳራት ለእኛ ሩቅ እንዲሆን ይገባናል ስንበስል፣ በአንጻሩ ስለምንፈልጋቸውና ደስታችን ስላልናቸው ዋጋ ይኖረናል። በቤተሰብ በሁነኛ ጓደኛ ደስታ ምሽም ይሄኔ ነው እንግዲህ ሰካራሙ ቡኮስኪ ያለው። የሚገባን ሰው መባተሉ ለባት ለቋጡ መጨነቁ ትርፉ ድካም ነው። እሱ መላ ህይወቱን ሲዳክር ኖሮ በስተመጨረሻ የደረሰበት ሀቅ ነውና ዋጋ ከፍሏልና ማትሞክረው ቃሉ ናት። ለመሆኑ የዚህ መፍረብ ለእኔ ምን ይሆናል ብለህ ጠየቅ እና ከዚህ ቀጥሎ በመኖረው ምዕራፍ በህይወትህ ማግኘት ስለሚገባህ እና አስፈላጊ ነገሮችና በከንቱ ስለምትመኛቸው ምናልባትም ላተ አሳሳቢ ሊሆኑ ስለማይገባቸው ምርጫዎች በዝርዝር እንመለከታለን። እንደኔ አንድ የማይገባን አሁን ታለ፣ ይኸውም በህይወታችን ጉዞ የሚገጥመ መሰናክሎችን በይሁንታ መቀበል አለብን። ምናልባት ይህ ሀሳቤ ልክ ላይመስል ቢችልም ሀቅ ከመሆን ግን አያመልጥም።
ለምን መሰለ ነገሮች አልሰካታቸው መቀበል ከከበደ በዛው መጠን ራሲን የሚቶክስባቸው ገጠመኞች በዛሉ ከዛም ሲያልፍ ራሳችንን በጥፋተኝነትና በጎዶሎ ስሜት ውስጥ እንድናገኘው መንገል ይጠርግ ይችላል። ስለዚህ በዋነኛነት ልንነጋገርበት የተነሳነው ግድ ለማይገባው ግድ ያለመስጠት ጥበብ የህይወታችን አስፈላጊዎችና ረብ የለሽ ደንቃራ ሀሳቢዎች እንዲሁም ምኞቶች ለማስወገድ ይረዳናል። ይህን ማድረግ ስንችል ለገቢራዊ የህይወት አብሮወትን በቃለን ወደድንም ጠላንም ውድቀት ማታሰጸት ሌላው ቀርቶ አስፈሪው ሞት ከፊት ከፊት የሚጋረጡ ለህሰንች። ይህን ካመንክና ከነዚህ መከራዎች ጋር ለመጋፈጥ በመቁረጥ ከኖርቅ የበገር የሆነ ትዘልቃለ ሳትሸነፍ የህመም ፈውሱ ጽናትን ነው መማር ስለሆነ። በነገራችን ላይ ይህ መጽሐፍ ያንተን መከራና ችግር ስለማስታመም ግድ በመስጠት የተጻፈ አይደለም። እውነቱን ለመናገርም የታላቅነት ምስጢር ገላጭም እንዲሆን ፈጽሞ እንዳጠብቅ ለምን መሰለ ታላቅነት አይምሮ ውስጥ ያለምትሃታዊ ረቂቅ ሀሳብ ነው። ራሳችንን በራሳችን የምናስገዛበት የስነልቦናችን የፈጠራ ድል ስለሱ አላወራም። ከዚህ ልክ በዚህ መጽሐፍ መምህን ወደ መላ ብዥታህን ወደ ኃይል ችግሮችን ደግሞ ወደ ተሻሉ ችግሮች እንዴት ማሻገር እንዳለብህ ትማርበታለህ ታውቅበታለህ። ይህ ነውና ተጨባጩ የስብና ልዕልና አልያም እድገት የስቃይ የተሻለ ለውጥ ምክረ ገዛና ትርጉም አዘል አብሮ የመኖሪያ ጥበብም ሊጠቁም ይችል ይሆናል። ይህን ለማድረግ ከፍ ያለ ትትናነራ ይሰተ ይልቁንም በዘ መጽሐፍ ህይወትን ጫናዋን ቀንሰህ አቅለህ እንዲትኖራት ትማራለህ። የተዋጥክባት ከባድ ፍርሃት ጋብ እንዲልልህ ትመክርበታለህ። በዚህም በለቅሶ ትስክበታለህ። በእንባህ የተሳልክ ትኖራለህ። ስለማግኘትና ስለማሳካት አልነግርህም። በአንጻሩ ተሸንፈህ ባጣኸው ነገር ጋር እንዴት መጓዝ እንዳለብህ እንጂ ስትኖርም በአንኳር ጉዳዮች ላይ ያነጣጥረህ ያንተ ህይወት እንዴት መቀጠል እንዳለበትም ጭምር በዚህ ውስጥ አለመሞከርን ትለምዳለህ።